ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ አውራጃ በዳዊት ከተማ በቤተልሔም ምድረ ኤፍራታ ተወልዶ በ30 ዘመኑ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ ጸለየ። በጠላት ዲያብሎስ ተፈተነም። ፈተናውን ድል አድርጎ ሱባዔውን ፈጽሞ በወጣ በ3ኛው ቀን ከእናቱ ከቅድስተ ቅዱሳን ቅድስት ድንግል ማርያምና ከቅዱሳን ሐዋርያቱ ጋር በመሆን በገሊላ አውራጃ በቃና መንደር በሰርግ ቤት ተገኝቶ ቤተ ክብካቡን በትምህርቱ በተአምራቱ ባረከ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ድንቅ ተአምር በቃና ዘገሊላ ያደረገው በገዳመ ቆሮንቶስ ሱባዔን ፈጽሞ በወጣ በ3ኛው ቀን የካቲት 23 ቀን ነው። ይሁንና አባቶቻችን ሊቃውንት የውሃ በዓል ከውሃ በዓል ጋር መቀናጀት አለበት በማለት በጥምቀት በዓል ማግስት ጥር 12 ቀን እንዲከበር አድርገውታል። እኛም ይህንኑ ቀን ጠብቀን በዓሉን በማክበር ላይ እንገኛለን። በቃና ዘገሊላ የተደረገው ይህ ተአምር በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 እስከ 11 ድረስ ተጽፎ ይገኛል። በዓሉ ቃና ዘገሊላ የሚል ስያሜ ያገኘውና በዚህ ስም ሊጠራ የቻለው አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በፈጸመው ተአምር መነሻ ምክንያት ነው። በታላቁ መጽሐፍ በመጽሐፍ ቅዱስ ላይ ተጽፎ የሚገኘው ሙሉ ቃል እንዲህ ይላል። በ3ኛውም ቀን በገሊላ ቃና ሰርግ ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናትም በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የጌታችን እናት የወይን ጠጅ እኮ የላቸውም አለችው። ጌታችንም መልሶ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 ድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው፣ እስከ አፋቸውም ሞሏቸው። ከዚህ በኋላ ጌታችን ለአገልጋዮቹ አሁን ቀድታችሁ ለአሳዳሪው ስጡት አላቸው። እነርሱም እንዳላቸው አደረጉ። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን ወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተኸዋል አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ። በቃና ዘገሊላ የተፈጸመው ይህ ሰርግ ሙሽራ የሆነውን ኢየሱስ ክርስቶስን እንድናስብና እንድናስታውስ ያደርገናል። ሚዜው የሙሽራው አገልጋይ ነውና መጥምቁ ዮሐንስ ሙሽራ በሆነው በኢየሱስ ክርስቶስ መደሰቱንና ሊያገለግለው የተዘጋጀ መሆኑን ሲያስረዳ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰባው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ እርሱ ሊልክ እኔ ግን ላንስ ያስፈልጋል ይለናል። በቃና ዘገሊላ በሰርጉ ቤት ተገኝቶ ታምሩን የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱና ከሐዋርያት ጋር አብሮ ነበርና አማላጅና ተማላጅ ማን እንደሆነ በልዩ ምስጢር ተስተውሎበታል። ወንጌላዊው ቅዱስ ሉቃስ በተከታታይ ልዩ የሆነውን ብስራት ሲያሰማ እንዲህ በማለት ጽፎልናል። በ6ኛው ወር ማለትም መልአኩ ቅዱስ ገብርኤል ካህኑ ዘካርያስን ጸሎት ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ካለው በኋላ
ለእመቤታችን ለቅድስት ድንግል ማርያም በክብር ተገልጦ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። እመቤታችን ቅድስት ድንግል ማርያምም በአብሳሪው መልአክ በቅዱስ ገብርኤል እንደተነገራት በእውነት ጸጋን የተሞላች ናትና በሰርግ ቤት የጎደለውን የጓዳውን ምስጢር ተረድታ የሰርጉ ስነ ስርዓት በሰመረና በተዋጣለት ሁኔታ እየተከናወነ ድንገት የወይን ጠጅ በማለቁ ተጨንቀውና ግራ ተጋብተው አስተናባሪዎቹ በታወቁበት ሰዓት የጭንቅ አማላጅ ናትና ወደ ልጇ ወደ ወዳጇ ወደ ጌታችን ወደ ኢየሱስ ክርስቶስ ዘወር ብላ ወይን እኮ የላቸውም በማለት አሳስባ ባዶ የሆኑትን የድንጋይ ጋኖች ውሃ ተሞልተው ጣፋጭ ወይን ጠጅ ተገኝቶባቸዋል። ሐዋርያው ቅዱስ ጳውሎስ በመልእክቱ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ በማለት እንደጻፈልን ከድንቅ በላይ ድንቅ በሆነ ተዋህዶ በሥጋ በመገለጡ ከእመቤታችን ተወልዶ ነውና በልደቱ ጊዜ አብራ እንደነበረችው እንዲሁ ደግሞ በሞቱ ጊዜ ከእርሱ እንዳልተለየች እንረዳለን። ይህንንም ወንጌላዊው ዮሐንስ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መቅደላዊት ማርያም ቆመው ነበር በማለት በጻፈልን መልእክት ለማወቅ ችለናል። በመጀመሪያ በልደቱ በኋላም በሞቱ ጊዜ አብራው የነበረች ቅድስት ድንግል ማርያም ዘመኗን በሙሉ በፍጹም እንዳልተለየችው ታምሩን በጀመረበት በቃና ዘገሊላም አብራው ነበረችና ዛሬ ትውልድ ሁሉ የሚኮራበትን የአማላጅነት ሥራ በቃና ዘገሊላ ፈጽማለች። አንቺ ሴት ከአንቺ ጋር ምን አለኝ በሚለው ቃል ብዙዎች ተሰናክለውበት ቢገኙም ሊቃውንተ ቤተ ክርስቲያን አመልተውና አስፍተው ምስጢራትን የነገሯቸው የተዋህዶ ልጆች ግን በእናትና በልጅ መካከል ያለውን የንግግር ዘይቤ ተረድተው እውነቱን ሲመሰክሩ ይኖራሉ። እመቤታችን ቅድስት ድንግል ማርያም በእግዚአብሔር ፊት የሚቆመው ከእግዚአብሔር ተልኮ የመጣውን አብሳሪ መልአክ እንደ ቃል ይደረግልኝ እንዳለችው ኢየሱስ ክርስቶስም እመቤታችንን ከአንቺ ጋር ምን አለኝ እንደ ቃል ሽውን በማለት ጥያቄዋን መልሷል፣ ልጇን ተቀብሏል። ጊዜ አልደረሰም በማለት ቢናገርም ስለ እናቱ ስለ ቅድስት ድንግል ማርያም ሲል የእናቱን ልመና ተቀብሎ ተአምራቱን ፈጽሟል። እናታችን ቅድስት ድንግል ማርያም ሳይነግሯት በልባቸው ያለውን የምታውቅ እናት ናትና የሰርጉ አስተናባሪዎችን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን እንደሞላች ለእኛም ትውልድ ሁሉ ብጽዕት ይሉኛል ብላ በተፈጸመላት ቃል ጉድሏችንን ትሙላልን የሰዎችን ጭንቅ አውቃ ሳይነግሯት ያማለደች እናት ስሟን ጠርተው ለሚለምኗትማ የበለጠ ታደርጋለችና ሁላችንንም በተሰጣት ጸጋ ታማልደን ከእናታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን ለዘላለሙ አሜን። ምንጭ የብፁዕ አቡነ ገሪማ ስብከት ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።